Zimbal.
እቺ ልጅ አትዋሽ ስማላ ማጅመራ ደረጃ ላይ እኔ ማልፈው እቺ መግረለው ድንግልና ደሞ በባህሩ ይሻፍዳል እንዴ ድንግልና ማለት ሻፋዳ ነው እሷ ድንግልና አንዴ ነው ኤክስፕሬንዶ ወስደ ሁለቴ ነው እድል ጣለና ደሞ እድለኛ እኮ ነን አንተ በዚህ ጊዜ ጠፋ ድንግል ለዛው እንደ ሞባይል ካርድ መሞላ ድንግል አግኝተ ነው ምን ፈቅርከሽ እንዴ እሷን ምንድነው ምንሽ ቆይ እኔ ድንግል እንደሆንኩ ነው ማቀው እሱ ደሞ በቃ በርጅና አይደለሽ ምናምን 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 ይላሉልኝ ነው በቃ እኔ ደሞ በቃ ባለሙያ ያስረዳውና ባለሙያ ልሰድና እሱ ያስረዳህ በቃ ነው እኔ ፓራ ያ አንተ ዘምባል እስከ ዘምባል እንደማመጥ እቺ ልጅ ሶስት ድንግል ያላት ልጅ ናት እኔ ድንግል ናት አንተ ድንግል ናት ድንጋይ ራስ ማልካ እንደዚህ ነው ሶስት ድንግል ማለ ሁለቱንም ዝም እንበል ለለታ ፖርጂቱ ነው ያሳጣሽ አንተ ዝምባል ሰርጀሪ ሰርቼ ነው ያልኩ እኮ ነው ስማት አሁን አሷ ምትሮ ስማት ሰሞ ሶስት ድንግል ነበር እሺ ከሶስት ሁለቱ አግኝታ አንተ ስግብግብ እንዴት ለማን አንቺ እኔ ስማ አንተ እንዴት ነው በቃ ሳካርተ ዝም ያ አይደል ሳካርተ ያልባል ሳይካርስ ፓስሬሽን ነበር ራሱ ሻብዶ ወደዚህ እሰጥን ቢሾፍሾፍ ለል ይችላል አይታለለም አዎ በቃ አይታለለም ተከራከረለ ለማንኛውም ስማ እቺ ልጅ ድንግልና ሶስት ድንግልና አላት አሁን ማድን ራሱ ማድን ሚኒስተር ያልፈለገው ሶስት ድንግልና አለ ሶስት ብዙ ድንግልና አይ እንደገና ልፈልግ ማን ነው እድል ተከተ ቀይ መስመር ገባ እኮ አሁን ቀይ መስመር ገባ ለማንኛውም ሳይካትሪስት ወጣት እንደሳት ማባጣስ ያለው